عمل اللبن ان يسو سنياش اي تشالتك وتشال جرسش مودادش قلو لبن تكوسو ان يسيت لقبا وديل درسو يني فكر يقل ناشي ساك بين عنديلشي فيتي دك النسيل يا ساك يا جواتاش منفسي ملان بكبار تزتا باكال سايلكا يمان مننتو قبرو سايلكا برقد بات فترة والسمي الدراد بكوم نقر مزقب سو كسو يليال سو كسو يليال سو كسو يليال يا لنين هلو سيد الله
شيف على دبك بوستي علون ونتا سكمت سنسا الناتي نش البيت رتا سكمت سنسا الناتي نش البيت رتا دنا هوني የተቀመጥኩበት ወንበር ስለማይመች ነው እንጂ ቆሜ እንዳጨፈጨው ኪታሰብልሽ አመሰግናለሁ ግሩም በጣም ጅግ በጣም የተዋጣ ፐርፎርማንስ ነው በጣም ከባንዱም ጋር ያለህ ግሬስ በደም በቃ ባንዱም አልሸፈነህም ከፍ ብለህ ነው በቃ ሙሉ የሆነ performance የሚባለው ምንም እንከን የለውም የዘፈን ምርጫው confidence ጉልበቱ everything በቃ በዚህ ለዚህ ውድድር ከሚፈልገው በላይ ነው ለኔ አቀረብከው በጣም ቆንጆ ነው አሪፍ እሺ አክሊሉ አቤት በጣም አሪፍ ነው አንዳንድ ጊዜኮ ዝም ብለን እንደ አስተያየት በግድ እንከን ፈልገን ካልሆነ በስተቀር አሁን ያቀረብከው ነገር በጣም ደስ ይላል ሶፊ እንዳለው ባንዱ በቃ ያስቀናል ለኔኮ ውጣ ነው የሚያሰኝ እንዴት እድለኞች ናችሁ እነት በጣም እድለኞች ናችሁ በእንደዚህ አይነት እኔ በህይወት ዘመኔ እንደዚህ ተጫውቻ አላውቅም አላጋጠመኝም በእንደዚህ አይነት እንደዚህ በባህል በዘመናዊ መሳረ እንዴት እንደሚያምር ማመን ያቀታልና በጣም እኔ ባንዶቹንም ትልቅ አስተዋጽኦ አላቸው እነቴን ነው መናገራችሁ በጣም ለዘፋይ በጣም ትልቅ አስተዋጽኦ አለው እኔ ቀደም ደግሜ አሁንም ደግሜ የምናገረው ዘፋኞቹን ጉልበት ነው ሆናችኋቸው እንደፈለጉ እንድጫወቱ ነው ያረጋችኋቸው መልካም እድል እመኝልሃለሁ በጣም የሚገርም ነው ምንም እንኳን ከሰቆጣ ብዙ ሰው እዚህ ውስጥ ቢመጣም ከሰቆጣ ብዙ ሰው ይመጣ ይመስለኛል ብድግ የሚለዋል ያስታውቃል ከሰቆጣ ብዙ ሰው መጥቷል ምንም የነሱን ትተን በነገራችን ላይ ዳኝነት ላይ የተመልካች ያለው ነገር ምናምን አናይም በቃ ያስገጠምነው ማሽን አለኛ ቀጥታ እናንተን ብቻ የሚያይ ማለት ነው በዛ ስሜት ውስጥ ነው ምን ዳኛው በቃ የሚገርም ፐርፎርማንስ ከሚገርም አቀራረብ ጋር እንደምጠብቅ ከበፊት ጀምሮ ምንድነው በጣም ሞደው ነገር ካንተ በጣም ጥንቅቅ ያልክ የቁጥብ ይሆንክ በጣም አስልተህ የምትሄድ አስበህ የምትሄድ ምናምን አይነት ነህ ዝም ብለህ ነገሮች ላይ አትጠልም አታበላሽም እንትን አታደርግም ተጠንቅቀ ነው የምትሄደው አንድ ድምፃዊ እንደሱ መሄድ አለበት ምናልባት የወደፊት ነገርህን አስበህ የምትሄድ ይመስለኛል ሁልጊዜ እና ይሄ ደግሞ ትልቅ ደረጃ እንድደርስ የሚያደርግ ነው እና ከብዙ ተወዳዳሪዎች አንተን ለይቼ የማየው በውድድር ውስጥ ማለት ነው በጣም ጥንቁቅ ነህ በቃ እሱ ትልቅ ነገር ነው የኢትዮጵያ ዜግነት ለመሳሪያዎቹ ለሁለቱ መሳሪያዎች ሰጥተናል የሚገርም ሃርሞኒ የሚገርም መስማማት ነውና አክሊሉ ደግሞ ምንም በቃ አጃቢዎች ናቸው ጥለውህም ማለዱ ጥላቸው ማለድክም ተስማምታችሁ በደንብ አብራችሁ ምትኖሩ ነው የሚመስለው ከመሳሪያው ጋርና ያ ደግሞ ትልቅ ነገር ነው በጣም ደስ ብሎኛል በጣም ቆንጆ ነው መናገር የምትፈልገው ነገር ካለ ያው በዚህ አጋጣሚ እንኳን ለጌታችን መድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ እና ይህንን ስራ የተዘጋጀሁት በምድር ላይ ካሉ ከተመረጡና ውብ ከሆኑት ፍጥረታች አንዱ እናቶች ናቸው እና ይህንን ስራ መታሰቢያነቱ ለእናቶችና በዚያው አጋጣሚ እናቴ ወድሻለሁ አመሰግናለሁ ቴንክ ዩ